لبيك لا الله الذي يتفضل على عباده بمواسم الخيرات وصلوات الله وتسليماته على من يحثنا دائما بالاغتنام بالصالحات. السلام عليكم ورحمة الله تعالى وبركاته. ወዳጆቼ ዛሬም ስለ አንድ ትልቅ ቁም ነገር ስለ በላጭ የዱንያ ቀናቶች ላወራችሁ ፊት ለፊታችሁ ገኛለሁ። አላህ ቸር አዛኝ የሆነ ጌታ ነው። ሁሌም ባሮቹን በጸጋው ይከባቸዋል። የመልካም ስራን በሮች ሁሌም ይከፍትላቸዋል። ነብዩ ሰለላሁ ዐለይሂ ወሰለም ኢነ ለረቢኩም ፊ ደህሪኩም ነፈሐት ለጌታችሁ እኮ በአመቱ ውስጥ የመልካም ነገሮች በር አጋጣሚዎች የሚከፈትበት የኸይር አየር የሚነፍስበት አለ። አላ አዋጅ ፈተዓረዱ ለሃ እናንተ እሷን ተገናኟት ተጠቀሙባት ይሉና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። እንደምታውቁት አላህ ረመዳንን አመጣልን። ጾም ነው፣ ለሊቱን ቆም ነው፣ ተሐጁድ ገባና አሽሩ ለዋኺረን ኢዕቲካፍ አሳለፍና ረመዳን አለቀ ስንል አላህ በእዝነቱ ደግሞ ሸዋል ውስጥ 6ቱን ቀን ሰጠን። እነሱንም በሱ ጸጋ ጾም ነው። አሁን ቀናቶች አለፉ፣ የሐጅ ወር ደግሞ መጣልን። በተለይ እነዚህ 10 ቀናቶች ወደኛ መጡ። እነዚህን 10 ቀናቶች እንጠቀምባቸው ዘንድ አንድ ሁለት ነጥቦችን ለእናንተ ማስታወስ ወደድኩ። አስአላህ التوفيق والإخلاص والسداد والصواب። እነዚህ ቀናቶች እጅግ አላህ ዘንድ የተከበሩ ከዱንያ ቀናቶች በላጮች ናቸው። ክብራቸውን አንድ ሁለት ሶስት ብዬ ልዘርዝርላችሁ ለመጠቀም ጉልበት እንድናገኝ። አንደኛ እነዚህ 10 ቀናቶች በተከበረው ወር ውስጥ የሚገኙ ናቸው። አላህ ሰማይና መሬትን ሲፈጥር አመቱን በ12 ወር ከፍሎታል። ان عده الشهور عند الله 12 شهرا في كتاب الله يوم خلق السماوات والارض በ12 ከፍሏቸዋል። منها ከነዚህ ውስጥ ግን 4 حرم አራቱ የተከበሩ ናቸው። ذلك الدين القيم ይህም ቀጥተኛው ሃይማኖት ነው። فلا تظلموا فيهن انفسكم በእነዚህ 4 ወራቶች ውስጥ ነፍሶቻችሁን አትበድሉ ይላል። እንደሚታወቀው ነፍስን መበደል ሌላውን መበደል በየትኛውም ወር ክልክል ነው። إني حرمت الظلم على نفسي فلا تظالموا እኔ በደልን ከልክያለሁ ኮንኛለሁ አትበዳደሉ ይላል አላህ። በእነዚህ ወራቶች ደግሞ የበለጠ የጠበቀ ይሆናል። ታዲያ በዚህ በተከበረው ወር ውስጥ የሚገኙ ስለተከበሩ 10 ቀናቶች ነው ያወራችሁ ያለሁት። ሁለተኛ የነዚህ ቀናት ትልቅነት የሐጅ ወር ውስጥ መገኘታቸው ነው። الحج أشهر معلومات ሐጅ እንደሚታወቀው የተወሰነለት ወር ክፍል አለው። ከዚህ ወር ውስጥ እነዚህ 10 ቀናቶች ደግሞ የሐጅ አብዛኛው መልካም ስራዎች የሚተገበሩባቸው ናቸው። 8ኛው ሌሊት ላይ ሙዝደሊፋ እናድራለን። 9ኛው ቀን ለአረፋ ዱዓ ስናረግ ሐጃጆች ይውላሉ። የውሙ ነህር አለ፣ እርድ ያለው እዛው ነው። ጠጠር መሮር ያለ እዛው ነው። ጸጉር መላጨቱ ያለው እዛው ነው። ሰደቃው ዱህያው ያለው እዛው ነው። በርካታ የሐጅ ተግባራት እነዚህ ቀናቶች ውስጥ አለ። በል የሐጅ ዋናው አንኳር አስኳል የውሙ አረፋ ከነዚህ 10 ቀናቶች ውስጥ የተካተተ ነው። የአንድ ሙስሊም የእድሜ ልክ ግዴታ የእስልምናን 5ኛ ምሰሶ የሚያቆምበት ሐጅ የሚባለው የሚተገበሩት በእነዚህ ወራቶች ውስጥ በእነዚህ ቀናቶች ውስጥ መሆኑ የቀናቶችን ትልቅነት ይጠቁመናል። ሌላ ደረጃውን ልጥቀስ ለሥራ እንድንነሳሳ። አላህ በእነዚህ 10 ቀናቶች ውስጥ ምሎ እናገኘዋለን። ወልፈጅር ወለያልን 10 والشفع والوتر አላህ በ10 ሌሊት እምላለው። እነዚህ 10ዎቹን ابن عباس ምን ይላሉ? ايام العشر من ذي الحجه የذو الحجه 10 ቀናቶች ናቸው ይሉናል። والشفع يوم النحر ነው። والوتر ደግሞ يوم عرفه ዱዓ ላይ ሐጃጆች የሚያሳልፉበት አላህ በትልቅ ነገር እንጂ አይምልም። የቀናቶቹ ታላቅነት እየታየን ነው። ታዲያኛም በእነዚህ ቀናቶች ውስጥ በዒባዳ መጠንከር ይኖርብናል። ይህ እነዚህ 10 ቀናቶች አላህ ዘንድ ትልቅ ቦታ የተሰጣቸው ናቸው። አፍضل ايام الدنيا ከዱንያ በላጅ ቀናቶች ተብለዋል። እነሱንም ያህል ነገር የለም። አራተኛውን ደረጃ ኢብኑ ሐጀር እንዲህ ሲሉ ያብራሩልናል።
والذي يظهر قلت عندما هنا أن السبب في امتياز 10 الأوائل من ذي الحجة لاجتماع أمهات العبادات فيه النزين السر كاناتوش ليتم يادرغاتشو يأملكو النات ميبالوت يدينو مسوسو ميبالو أملكوش بنزي كاناتوش اسمت تقبراتشو نو من صلاة على السوست وحج حج على وصدقة صدقة على وصيام صوم على وصدقة صدقة على وضحية على النزي ليلا وراتوش بزي ملكو አታገኛቸው ሁሉም ሊኖሩ ይችላሉ ሐጅን ግን ላታገኘው ትችላለህ የታወቀ የተገደበ የራሱ ቀን ስላለው አምስተኛ ደረጃውን ንጥቀስ በእነዚህ ቀናቶች ውስጥ የሚተገበሩ ድርጊቶች ተወዳዳሪ የላቸው አላህ ዘንድ በጣም የተወደዱ ስራ ማለት በእነዚህ ቀናቶች የምትሰራው ስራ ነው كما في مسلم من حديث عبد الله بن عباس باستلف حديث لي يقول النبي صلى الله عليه وسلم ما من أيام العمل الصالح فيهن أحب إلى الله تعالى من أيام العشر ذي الحجة الله زند سراوش بتأم ميوددو كانت بنورو 10 ذي الحجة ميهل كان إلا معمتو استلال الله سران ستسرا بتأم ميودبت كانت مالت يذو الحجة كانتوش ناتشو نزي 10 كانتوش ناتشو نزي ميودادر يلم برمضان كانت كمسراو سرا بلاي بنزي 10 كانتوش مسراو سران ميودادر يلم رمضان لي 10 الأواخر من رمضان يمجرش 10 كانتوشنا 10 الأوائل من ذي الحجة كذا الحجة دمو مجمر عليه يالو 10 كانتوش تلك بوتا يستاتشوا كلاليت ليلة القدر تلك بوتا يستاتو كدنيا كانتوش دغمو يوم عرفة حجاجوش دعاء سيارغو ميولبت እኛ ጾመን የምንውልበት 9ኛውን ቀን ደግሞ የሚያህል ቀን የለም كلاليت ليلة القدر كان يوم عرفة تلك كان كرماتشو اللي حديثو كرمضان كان يبلطال سلاچو نعم صحابوچم تگرمو ጥያቄ አቀርበዋል ولا الجهاد في سبيل الله بالله መንገድ ወጥቶ መጋደል እንኳን ቢሆን አሏቸው ለነብዩ ሰለላሁ ዐለይሂ ወሰለም ትልቅ መረጃ ይዘው ቀረቡ ذروة سنام الإسلام የእስልምናን ሻኛ እንደ መረጃ ቀረቡ አንድ ሰው ወጥቶ መፋለምን ቢሆን አሏቸው قال ولا الجهاد في سبيل الله بالله መንገድ መጋደል እንኳን ቢሆን ሌላ ወር ላይ የምትሰራው ከነዚህ ሰራቶች ስራ ጋር አይወዳደርም إلا رجل خرج بنفسه وماله ثم لم يرجع من ذلك بشيء عند سو ታጥቆ ለውጊያ ወጥቶ በነፍሱም በንብረቱም ተሰውቶ የቀረሰው ሲቀርንጃል በእነዚህ ቀናቶች ውስጥ የሚሰራን ስራ የሚያህል የለም ታላላቅ የተከበሩ ቀናቶች ናቸው الله كم يتكلموا አድርገን ይሄን ሐዲስ ያስተላለፉት ከኢብኑ አባስ ما من ايام العمل الصالح فيهن احب الى الله من ايام العشر ذي الحجه ሚለውን ሐዲስ ያስተላለፉት سعيد بن جبير እነዚህ 10 ቀናቶች ሲገቡ በአምልኮ ይበረቱ ነበር ትኩረት ይሰጡ ነበር ሰው አግንቶ ለማናገር እስኪያጣቸው ድረስ ሱብሃንአላህ وصيام لحزب እንዲህ ብሎ ያስተላልፋሉ لا تطفئوا سروجكم ايام العشر በእነዚህ 10 ቀናቶች ውስጥ ሻማዎቻችሁን መብራቶቻችሁን አታጥፉ ኪናያ አነጋገር ነው በዒባዳ ሳልፉት አትኩሮት ስጡት ይሉና ታዲያኛም በእነዚህ ቀናቶች ውስጥ በዒባዳ መጠንከር ይኖርብናል ምን ዒባዳ እንበል ምን መስራት አለብን የሚሉትን አንድ ሁለት ነገሮችን እጠቁማችኋለሁ نبي محمد صلى الله عليه وسلم مسلم اللي بتزجبونا ابن عباس باستلالفت حديث لي ما من أيام العمل الصالح فيهن أحب إلى الله من 10 ذي الحجة بعصروا ذو الحجة كانت وجست اندمي السرا الله زن يتودد إلا ملونال إن حديثم كابن عباس يستلالفت سعيد بن جبير بنزي كانت وجست لعمرك ينبرات شو تكرت يتلين نبر حزبونم عدرا يلالو لا تطفئوا سروجكم أيام العشر بالنزي 10 ቀናቶች ውስጥ መብራቶቻችሁን አታጥፉ በአምልኮ አሳልፉ ቀን ጾሙ ሌሊት ስገዱ አደራቸውን ይሰጡ ነበር ታዲያ እኔም አንድ ሁለት አላህ ሁላችንም ይወፍቀን የምንሰራቸውን አምልኮችን እጠቁማችኋለሁ
አንደኛ በሐጅ ወር ውስጥ አላህ ከቁርአን ጋር ያይዞ የጠቀሰውን ዚክርን ይሆናል ወይذكر اسم الله في ايام معلومات በታወቁ ቀናቶች ውስጥ የአላህን ስም ሊያወሱ ዘንድ ይለናል ዚክር ምናበዛበት ነው ነብዩ ሰለላሁ ዐለይሂ ወሰለም እነዚህ ከዱንያ በላጅ ቀናቶች መሆናቸውን ከተቀሱ በኋላ فاكثروا فيهن በእነዚህ ቀናቶች ላይ አደራ አብዙ من التسبيح سبحان الله በይላችሁ አላህን አጥሩት والتحميد الحمد لله በሉት ጸጋውን አመስግኑት والتهليل لا اله الا الله በሉ والتكبير الله اكبر ስትሉ አልቁት ሰሃቦቹ ይህን ትእዛዝ ተቀብለው እብነ ዑመር መርካቶ ውስጥ ሲገቡ በተክቢራ ገበያውን ያናውጡት ነበር ህዝቡም እነሱ ሲሰማ አብሮ ተክቢራ ያደርግ ነበር አላህን የበለጠ ምናወሳበት ዚክር استغفار ምናደርግበት ወር ቀናቶች ነው እናገኘዋለን ሁለተኛው ሲያም ከመልካም ስራዎች ውስጥ አንዱም ይሄ ነው العمل الصالح ከተባሉት ውስጥ ጾም ማብዛት አለበት ሐጅ ላይ ላለን 8ቱን ቀናት 9ኛውን ቀን እናንተ አረፋ ላይ ቆማችሁ ዱዓ መታረጉበት ስለሆነ ለናንተ ይሄ ተገቢ አይደለም ነብዩ ሰለላሁ ዐለይሂ ወሰለም የአረፋ ቀን ውሃ ጠጥተው ለሰሃቦች ታይተዋል በዒባዳ ላይ ነው መጠንከር እናንተ የሚጠበቅባችሁ ሐጅ ላይ ላለህነት ሰዎች ደግሞ 9ኙን ቀን ድረስ መጾም እጅግ በጣም የተወደደ ነው 9ኙን ቀን መጾም ይከብደኛል እሚል ካለ ግን 9ኛው ቀን ልታልፈው አይገባም انا بقتاده كما في مسلم ابو قتاده باستلالفه حديث لي يقول عليه الصلاه والسلام نبي صلى الله عليه وسلم من يلالو صيام يوم عرفه يا عرفه كان صومكو اني احتسب على الله ان يكفر السنه التي قبله والسنه التي بعده نك الله زندكو ያለፈውን የአንድ አመት ወንጀልና የሚመጣውን አንድ አመት ወንጀል ይጠርጋል ብዬ አላህ ዘንድ ተስፋ አደርጋለሁ ይላል ما تقدم من ذنبك وما تأخر كفيت عند كهوالا عند تلك أنه يتشين زتأنيوان كان دعا سنادرق صومان بيت سبوچاچن ልጆቻችን ምናጾምበት ቀን ነው አላህ ይፈቀን ሁላችን ሚገርማችሁ እቺ እነዚህ 10 ቀናቶች መጾም ከአንድ ትልቅ ታሪካዊ ክስተት ጋር ያያዛል ነብዩላህ ሙሳ አለይሂ ሰላም አላህን ለመገናኘት እንደሄዱ ቁርአን ላይ ተዘግቦልናል الله ما قنتو أناقراتشوال وكلم الله موسى تكليما وكلمه ربه أناقراتشوال هذا الله كترون ديت ندستاتشو قرآن لي سيتكسلن وواعدنا موسى 30 ليلة موسى نمكو لنا ناقرو إنا ليصوم 3 كان كترو ستنو وأتممناها ب10 بأسر مكان مولانات فتم ميقات ربه 40 ليلة يجيتهم كترو 40 ليلة سيمولاو تفزم إلى موسى الله لأن ناقراتشو صوم 3 كان لاتشو أهون على نبتن ور ذو القعدان 3 كان صوم نبي الله موسى عليه السلام كزام إلى لو كزافو لي كورتو ترساتشون فاقوا الله لما ناقر الله ما السركن جمر علاتشو فأتممناها ب10 ميلو الله يجن بأسركن مولانات فتم ميقات ربه 40 ليلة الله ناقروت ب40 قلي يوم الحج الأكبر يوم النحر لي الله نورت 10 كان فأتممناها ب10 يتبالتشو يجي ذو الحجة 10 كان عبادة لي نبرتا صوم لي نبرتا قرآن نابزا خير مسرات انكوان بياكتن مطفو لي دان نقين واجب دان ناقوي هميت لي دان نقين فلا تظلموا فيهن أنفسكم راساتشون بالنزي وراتوش كانت اندات بدلوا الله يلنال كم يتكون باتشو الله يدرقان خير سرتان من داون كم يشلموت الله يدرقان وصلى الله وسلم وبارك على نبينا محمد السلام عليكم ورحمة الله تعالى وبركاته